ተወቃሹ ማን ነው የሚል የዛሬ ዝግጅታችን ጀምረናል። የ12ኛ ክፍል ተማሪዎች ውጤት አነጋጋሪነቱ አሁንም እንደቀጠለ ነው። በተማሪዎቹ ውድቀት ጉዳይ የተማሪዎቹን የሚወቅሱ አሉ። ተማሪዎቹ የየራሳቸው ጥፋት ሊኖርባቸው ይችላል በእርግጥ። ነገር ግን 90% የሚሆነው ተማሪ ወድቆ ዋናው ጥፋት ተማሪ ማስመሰል ስህተት ነው ባይ ነኝ። ምክንያት ልዘርዝር። አንደኛ ነገር በተማሪዎች መማሪያ መጽሐፍ እያቀረበ አይደለም። የማስተማር ሂደቱ ላይ ምንም አይነት ማሻሻያ ሳይደረግ የፈተና አሰጣጡ ላይ ለውጥ ተደርጓል። የመንግስት ዋና ሚና ማስተማር እንጂ ፈተና ጥብቅ ማድረግ አይደለም። ፈተና ከማስተማር በኋላ የሚመጣ ነው። በርካታ ተማሪዎች በጦርነት ቀጠና ውስጥ ሆነው ነው የሚማሩት። በተማሪዎቹ የሀገሪቱ ክፍሎች በግጭት ጓብ ሊማሩ አልቻሉም። ግጭት አስወግዶ ሰላምን ማስፈን የመንግስት ትልቁ ሚና ነው። የክፍላቸው በደረጃ የሚወጡ ተማሪዎች ሲወድቁ ሲስተሙን በመፈተሽ ፋንታ ለተማሪዎች ሰነፍ ስለሆኑ ወደቁ ማለት አጓጉል ስላቅ ነው። መንግስት ለትምህርትና ለምሁራን ተገቢውን ክብር እንደማይሰጥ ደጋግሞ አሳይቷል። በጦርነት የተነሳ የፋይናንስ ችግር ያለበት የትምህርት በጀት ተቀንሶ ለጦር እንዲውል ስለመደረጉ በተማሪዎች ፋንታ ለውትድርና ትኩረት ስለመሰጠቱ ጥርጣሬ ቢኖረን እንደ ጥፋት ሊቆጠርብን አይገባም። ከተወሰኑ ዓመታት በፊት በኢትዮጵያ በየዓመቱ 2 ሚሊዮን ስራ ፈላጊ ቢፈጠርም ስራ የሚፈጠረው ለ1 ሚሊዮን ሰው ብቻ ነው። ይህ ማለት በየዓመቱ 1 ሚሊዮን ስራ አጥ ይመረታል። ይህ ችግር ከጊዜ ወደ ጊዜ እየተባባሰ መምጣቱ እውን ነው። በዚህ ሁኔታ የኢትዮጵያ ለሚመረቁ ተማሪዎች ስራ መስጠት የተሳነው መንግስት ለተማሪዎች ዩኒቨርሲቲ ሳይገቡ በፊት እየጣላቸው እንደሆነ ብንረዳ አይፈረድብንም። ስለዚህ መንግስቱ በችግር ተምረ ለለውጥ ተነስ። ግን ብቻህን ምንም መለወጥ ስለማችል በቅድመ ከህዝብ ጋር ተማከር ማለት ፈልጋለሁ። ከኔ ጋር አብራችሁ ስለቆያችሁ አመሰግናለሁ። በጣም አመሰግናለሁ። ከኔ ጋር አብረን ጥሩ ጊዜ እንዳሳለፍን ተስፋ አረጋለሁ። እኔ ከእናንተ ጋር የቆዩት ቃላ አበበ ነኝ። ሰላም ሁኑልኝ። ጤና ይስጥልኝ።